lo son. በስንት መከራ ገባ። አዎ ማማ ፈልኛ ቪዲዮስ ማጥፋት ፈልግ ያው ግብ ያንቺ በጣም ለማረስ ተርቻው Thank you.
dono nang YouTube. Jangan kami cari lah mesinnya. ሪፍቱ ማሽን ነገና መንደርሰው በጣም ሩቅ ነው ማለት ነው። ጆሽ ወደ ከማሽን አዳም Thank you.
Thank you.
ምን ዙር ነው? አንድ ዙር ነው? ቤት ና ደብሪ አዛ ነው ደብሪ እንግዲህ 20 20 ጫኝ ነው 20 20 አይ ታዲያ በዚህ ነው ቤት ነው እንግዲህ ጓደኞቼ ቪዲዮ ያያችሁት ስለነበረ አሁን መውጫው ጋር ደርሰናል እንግዲህ ወጥቶን ጨርሰናል ሱሉልታ ባንደርስ ጨርሰናል ሰብስክራይብ ማድረጋችሁ እንዳትረሱ ላይክ ምናምን እንዳትረሱ በሚቀጥለው ቪዲዮ እስከምንገናኝ ቻው